ከቁሳቁስ ስርጭት ጋር በተገናኘ አንዳንድ ያጋጠሙን አዳዲስ ነገሮች አሉ። እነሱ ላይ ቦርድ ውሳኔ መስጠት ነበረበት። ስለዚህ ከነሱ ውሳኔዎች ብጀምር ጥሩ ነው። አንደኛው በተወሰኑ የምርጫ ክልሎች ላይ የተሰራጩ የነበሩት የሰማያዊ ሳጥኖች እኛ ብሉ ቦክስ የምንላቸው ተከፍተው ተገኝተዋል። እሱን ከፍተው ያጋጠሙን ምርጫ ክልሎችን አንዳንዶቹን ለወንጀል ምርመራ ልከናል። አንዳንዶቹን ደግሞ በመክፈታቸው የተነሳ ምርጫው እንዳይካሄድ የተወሰነባቸው ቦታዎች አሉ ማለት ነው። ስለዚህ ደንቢያ ምርጫ ክልል የምርጫ ሳጥኖቹ ሰማያዊ ብሉ ቦክሶች ተከፍተው ሰማያዊ ብሉ ቦክሶቹ መከፈታቸው ብቻ አይደለም፣ ውስጣቸው ያለው ደግሞ የድምጽ መስጫ ወረቀትን የሚያሳየው ቡክሌት ራሱ ተከፍቶ ቡክሌት ውስጥ ያለውን ነገር አይተው ተገኝተዋል። ስለዚህ ሶስቱ አስፈጻሚዎች ለፌዴራል ፖሊስ ደብዳቤ ጽፈናል ምርመራ እንዲደረግ። ስለዚህ ደንቢያ ምርጫ ክልል ላይ የቁሳቁስ የምርጫ በተለይ የድምጽ መስጫ ጋር የተገናኙ ቁሳቁሶች ጋር ቴምፐር ማድረግ፣ መክፈት፣ መነካካት፣ የድምጽ መስጫ ወረቀቱን መክፈት በጣም በህግ የተከለከለ ጥብቅ የወንጀል ተግባር ነው። ያንን በማድረጋቸው የአስፈጻሚዎችን ልከናል። ስለዚህ ደንቢያ ኮንስቲቱንሲ ላይ ምርጫ እናካሄድም፣ አንደኛው ማለት ነው። ተሁለደሬ አንድና ሁለት በተመሳሳይ የብሉ ቦክስ ተከፍቶ ውስጡ ያሉ እጩዎች እነማን እንደሆኑ ውስጡ ያለው የድምጽ መስጫ ወረቀት ላይ እገሌ እጩ አለ እገሌ እጩ የለም ፓርቲዎች ኮምፕሌን ስላደረጉ እዩ ተብለን ነው ተብሎ ተከፍቷል። ስለዚህ ተሁለደሬ አንድና ሁለት ነገ ድምጽ አይሰጥም፣ ሰስፔንድድ ነው። ግንደበረት ኦሮሚያ ላይ ነገ ድምጽ አይሰጥም። እሱ እንኳን ድምጽ የማይሰጠው የድምጽ መስጫ ወረቀት እና የምርጫ ማቴሪያል ቴምፐር ስለተደረገ አይደለም፣ የአስፈጻሚዎች እጥረት ነበረ። የአስፈጻሚዎች እጥረት ከመኖሩ በተጨማሪ ደግሞ ወረዳው በራሱ አስፈጻሚዎችን አሰልጥኖ ሊስት አውጥቶ ለማስፈጸም ሊያሰማራ ሲል ስላገኘ ነው ግንደበረት ላይ ድምጽ አናሰጠም ማለት ነው። የመጨረሻው ነገሌ ኦሮሚያ ላይ ጉጂ ነው። እሱ እንኳን የትላንትና አንድ የግል እጩ ተወዳዳሪ በኮንስቲቱንሲው ላይ ተመዝግቤ ነበረ እና ይህንን ሰርተፍኬቴን ይዤ መጥቻለሁኝ፣ ግን ባለቱ ላይ አልታይም ባወጣችሁት ዝርዝር ላይ ብሎ ጥያቄ አቅርቦ ነበር። ስለዚህ እሱ መጣራት ስላለበት ምናልባት የግል እጩ ተወዳዳሪው በትክክልም ምዝገባውን አከናውኖ ምርጫ ድምጽ መስጫ ወረቀት ላይ ካልተገኘ አግባብ ስለማይሆን ምርጫውን ስላስደረገ ስለዚህ ነገሌ ወደ ጳጉሜ አንድ ከሚሻገሩት መካከል አንዱ ሆኗል ማለት ነው። ከዛ ውጪ ሌሎች ቦታዎችም ላይ የእነዚህ የሰማያዊ ሳጥኖች መነካካት አጋጥሞናል፣ ግን አንዳንዶቹ እንዲከናወኑ ብለናል። ለምሳሌ መተማ ላይም እንዲሁ ተከፍቷል የሚል የሰማያዊ ሳጥኑ ሪፖርት ደርሶናል፣ ብሉ ቦክሱን የምንለው ማለት ነው። ነገር ግን የድምጽ መስጫ ወረቀቱ ውስጡ ያለው የድምጽ መስጫ ወረቀት በተጨማሪ የታሸገው ስላልተከፈተ መተማ ላይ ባለው ሁኔታ ይቀጥል ብሎ ቦርድ ወስኗል። ነገር ግን የሰማያዊ ሳጥኑን የድምጽ መስጫ ወረቀት ታሽጎ የሚሄድበትን ሳጥን መክፈት ወንጀል ነው። ስለዚህ ከምርጫ ማቴሪያል ጋር የተገናኙ ማንኛዎቹም ነገሮች ቴምፐር ማድረግ፣ ማንቀሳቀስ፣ መቁረጥ፣ መክፈት፣ ውስጡ ያለውን ነገር ማየት ከድምጽ መስጫ ቀን አስቀድሞ ሰዓት አስቀድሞ በጣም ከፍተኛ ወንጀል ነው። ስለዚህ በዚህ አጋጣሚ ለሁሉ ምርጫ አስፈጻሚዎች ወረዳ ላይ ላሉ በዝቅተኛ እርከን ላይ የሚሰሩ የመንግስት አካላት አብረው ከዚህ ጋር ይከፈት እንየው የሚሉ በሙሉ በአጠቃላይ በጣም ከፍተኛ ማስጠንቀቂያ ነው የምንሰጠው። በማንኛውም ሁኔታ ቴምፐር የተደረጉ ምርጫ ክልሎች ችግር ተፈጥሮባቸው ከተገኙ ወደ ድጋሚ ምርጫ ነው የሚያመራን። ስለዚህ ድጋሚ ምርጫ ደግሞ ለሀገር ሪሶርስ ጠቃሚ አይደለም። ለእኛም ብዙ ገንዘብ እናባክንበታለን፣ መንግስትም ብዙ ገንዘብ ያባክንበታል፣ የብዙ የሰው ኃይልም ይባክንበታል። ስለዚህ በተቻለ መጠን ከድምጽ መስጫ ወረቀት ጋር በተገናኙ ነገሮች ውስጥ ከድምጽ መስጫ ወረቀት ጋር በተገናኘ ቴምፐር ማድረግ፣ ማንቀሳቀስ፣ መንካት፣ መክፈት፣ መቁረጥ ወደ ድጋሚ ምርጫ ይወስደናል እና ይህንን ለማሳወቅ ነው። ከዛ በተጨማሪ ስቄ አንድና ስቄ ሁለት ላይ በተመሳሳይ ሁኔታ ሰማያዊ ሳጥኑ ተከፍቷል። ግን ይሄ ከመከፈት የመነጨው ምንድን ነው? በእቃ እንቅስቃሴ ወቅት ስለተሰነጠቀ ሳጥኑ መሰንጠቁን አስመልክቶ በአካባቢ ያሉ ምርጫ አስፈጻሚዎች የፖለቲካ ፓርቲ ወኪሎችን እንዲሁም ደግሞ የዛው ያለ ፖሊስን የጸጥታ አካልን እና ሁሉም የሚወዳደሩ አካላት ወኪሎች ባሉበት ነው ከፍተው እንደገና ሳጥን ለመቀየር ጥረት ያደረጉት። ስለዚህ እሱ በአጠቃላይ አሰራሩን ቼክ አድርገን አንደኛ ውስጡ ያሉት የድምጽ መስጫ ወረቀቶች አልተነኩም፣ በሁለተኛ ደረጃ ደግሞ ሁሉም ባለበት ቃለ ጉባኤ ይዘው ተፈራርመው ያጋጠመው ችግር ይሄ ነው፣ ሳጥኑ ተሰብሮብናል ብለው ሪፖርት አድርገው የተሰበረው ለመቀየር ነው ሙከራ ያደረጉት። ስለዚህ ምንም ችግር ኖሮበት አላገኘንም እዛ። ስለዚህ እሱ ላይ ችግር የለውም ብሎ ስለተወሰነ ያው ምርጫው ይቀጥላል። ምክንያቱም አንዳንድ ጊዜ እንደዚህ አይነት ነገሮች ሲሰሙ እኛም ጋር ተከፍቶ ነበር የሚል ነገር እንዳይኖር ማለት ነው። በዚሁ አጋጣሚ ግን አሁንም ደግሜ ለማስጠንቀቅ የምፈልገው የምርጫ ቁሳቁሶች አንደኛ የማይገባቸው የማይመለከታቸው ዝቅተኛ የእርከን ላይ ያሉ አካላት እቃውን ቁሳቁሱን ከማድረስ የሎጂስቲካል ድጋፍ ከመስጠት ውጪ እጩ ማን ነው፣ ውስጡ ያለው ማን ነው፣ ውስጡ የሌለው የድምጽ መስጫ ወረቀት ምን አይነት ነው የሚሉትን ነገሮች መነካካት፣ መጠየቅ፣ መክፈት፣ ማየት አይፈቀድም። ስለዚህ ይህንን በጣም በተደጋጋሚ የምንለው ነገር ነው። ነገም ደግሞ ድምጽ ከተሰጠ በኋላ
የድምጽ መስጫ ወረቀቱ ድምጽ ተሰጥቶበት ተጠናቆ ተቆልፎ ሲጓጓዝ የድምጽ መስጫ ወረቀት ጋር ቴምፐር ማረግ የድምጽ መስጫ ሳጥን ውስጥ የገቡ ወረቀቶችን መነካካት ድምጽ የተሰጠበት ሳጥን ከውጤት በኋላ በሚንቀሳቀስበት ወቅት መክፈት መንካት ማንቀሳቀስ በጣም ክልክል ነው በጥብቅ የተከለከለ ነገር ነው ቀደም እንዳልኩት በጣም ብዙ የህግ ኮንሲኩዌንሶችና ውጤቶች ስላሉት በጣም ጥንቃቄ ማድረግ ይፈልጋል ማለት ነው ከዚህ ጋር ተያይዞ የተወሰኑ ፓርቲዎች የእጩዎች ዝርዝር ከወጣ በኋላ የእጩዎች ዝርዝር ላይ በዝቅተኛ ወርከል ላይ ምንድነው የባለት ሎተሪ ከተከናወነ በኋላ የእጩዎች እጣ አደራደር ከተከናወነ በኋላ ምርጫ ክልል ላይ ቀይረናል እጩዎቻችን እዛ ላይ ተለውጠው ነበር አሁን እዚህ ላይ ታይም የመሳሰሉትና ቤታዎች አቅርበዋል ሁሉንም አቤቶች ቦርዱ አልተቀበላቸውም በዋናነት የተለያዩ ምክንያቶች አሉት እነዚህ እጩዎች የተቀየረ ነበር አልታየልኝ የሚሉ አቤቱታዎች በተለያየ ደረጃ እድል ነበራቸው አንደኛ ባለት ሎተሪ ያከናውነናል ይሄን የድምጽ መስጫ ወረቀት ላይ እጣ ስናወጣ የእጩዎቹ ስም ዝርዝር እጩዎቹ የሚወጡበት ይታያል ስለዚህ እሱን ኮንፈርም አድርገው ያለፉ ፓርቲዎች እሱን አልፈዋል ቀጥለን ገንዘብ በመንሰጥበት ወቅት የፓርቲ እጩዎቻቸውን ዝርዝርና ቁጥር የት ምን ያህል ሰው እንዳወዳደሩ ሰጥተን በዛ መሰረት እንዲያዩና ኮሜንት እንዲሰጡ ሁለተኛ ድል ሰጥተናል ሶስተኛ ድል ደግሞ ከአንድ ሳምንት አካባቢ ቀድሞ ሊስቱ ሞቷል ስለዚህ ይሄው ላካለፈ በኋላ የድምጽ መስጫ ቀን አንድ ቀን ሲቀረው የኔ የፈለኩት እጩ ይሄኛው ነበር ድምጽ መስጫ ወረቀቴ ላይ ግን አልታየልኝም የሚለውን ሙሉ ለሙሉ ቦርዱ አልተቀበለውም ማለት ነው የግለሰቡን የአንደኛውን የግል እጩ የተቀበለው የግል እጩዎች እነዚህ አይነት ድል ስለሌላቸው ቼክ ማረጊያ ሎተሪም ስለማያወጡ የገንዘብ ድጋፍም ለማድረግ ስለማይመጡ እንዲሁም ደግሞ ዝርዝሮችም ውስጥ የወጣውን ዝርዝር አይተው ቀድመው እሱ ስለተናገሩ ነው ማለት ነው ስለዚህ በዋናነት ከፓርቲዎች አቤቱታዎች ጋር የድምጽ መስጫ ወረቀት ላይ አለ የለም የሚለውን አቤቱታ ቦርዱ ሙሉ ለሙሉ አልተቀበለውም ማለት ነው አይ ቲንክ ከድምጽ አሰጣጥ ሂደት ጋር በተገናኙ ነገሮች ያሉን ዋና ዋና ነገሮች እነዚህ ናቸው የቁሳቁስ ላይ በተወሰነ ደረጃ እምናያቸው ነገሮች አሉ አሁን ብዙ ጊዜ የሚሰጣ አቤቱታ ወረቀት ውስጡ ሳኒታይዘር ፈሰሰበት ወይ እንደዚህ ስለሆነ ነው እቃው ስለተጎዳ ነው የሚባሉ ምክንያቶች አሉ እነሱ ምክንያቶች ተቀባይነት የላቸውም በተለይ ደግሞ ሳጥኑ ከተከፈተ በኋላ የድምጽ መስጫ ወረቀቱ ከውስጥ ካላጡት በስተቀር በራሱ ለብቻው ቡክሌቱ የሚከፈት አይደለም ስለዚህ የሳጥኑ እንኳን አንድ ነገር ቢሆን ወይም ቢሰነጠቅ ወይም ቢሰበር ከውስጥ ያለ የድምጽ መስጫ ወረቀቱን ድጋሚ ከፍቶ ድምጽ መስጫ ወረቀቱን ማየት ሁለተኛ ደረጃ እንደገና ኦፌንስ ነው ማለት ነው ስለዚህ እንደዚህ አይነት ምክንያቶች ተቀባይነት የላቸውም እና በጣም ለሌላ ነገር ስለሚወስዱን ይሄ ነገር ከፍተኛ ጥንቃቄ የሚፈልግ መሆኑ ለአስፈጻሚዎቻችንም የምርጫ ሂደቱንም ድጋፍ ለሚሰጡ አካላት ማሳወቅ ያስፈልጋል ማለት ነው። ሁለተኛው ምናልባት ነገ ለድምጽ አሰጣጥ ጋር ተያይዞ ችግር ለሚያጋጥማቸው የፖለቲካ ፓርቲዎች ማታ ላይ ስልክ ቁጥሮቹን እናሳውቃለን ከሚያቋቸው ቁጥሮች በተጨማሪ ድጋፍ ለመስጠት ዝግጁ ነን። ለምሳሌ ፓርቲ ኤጀንቶቻቸውን ወይም ወኪሎቻቸውን ሲያንቀሳቀሱ ችግር ካጋጠማቸው በምርጫ ሂደቱ ላይ ያዩትና ቦርዱ ማወቅ አለበት ብለው የሚያስቡትን ነገር ሪፖርት ማድረግ ከፈለጉ ማስተካከያ መደረግ የሚገባቸው ቦታዎች ካሉ የፖለቲካ ፓርቲዎችና ወኪሎችን በተለይም ደግሞ በዛው ወደ ግሪቫንስ ወይም ወደ ቅሬታ የሚሄድ ጥያቄም ካላቸው ቅሬታ ማሰማት ራሱ ህጋዊ ሂደት ስላለው የድምጽ መስጫ ቀን ቅሬታ ተሰምቶ ያው እንደምታውቁት ወደ ፍርድ ቤትም ሊሄዱ የሚችሉ ጉዳዮችም ሊኖሩ ስለሚችሉ ስለዚህ ከዛ አንጻር ዴስክ አዘጋጅተናል ስልክ ቁጥሮች እናሳውቃለን ነገ እነሱን አቤቱታዎች እንቀበላለን ማለት ነው አንደኛው እሱ ነው ከዚህ ጋር ተያይዞ ሁሉም ምርጫ አስፈጻሚዎች ነገ ጠዋት የድምጽ አሰጣጥ ሂደቱን ከከፈቱ በኋላ የአካባቢውን ቅሬታ ሰሚ ኮሚቴ ማቋቋም አለባቸው እያንዳንዱ ምርጫ ጣቢያ ላይ ለነሱ ማሳውቀናቸዋል ይሄ ግን የሚደረገው ምንድነው እዛው ከማህበረሰቡ ድምጽ ሊሰጥ ከመጣ ሰው 3 ሰው ተመርጦ ቅሬታዎችን እንዲሰማ ፍቃደኛ 3 ፍቃደኛ የለት ሁለት የሚመጡ ቅሬታዎችን የሚሰማ ይመርጣሉ ማለት ነው ስለዚህ ይሄንን ነገ መፈጸም ይኖርባቸዋል ለነሱም እናሳውቃለን ነገር ግን ፓርቲ ኤጀንቶች እዛ ሆነው ከቅሬታ ሰሚው ያለፈ በዛው ሊፈታ የማይችል ሌሎች ጉዳዮች ካጋጠማቸው ለዚህ ለቋቋም ነው ዴስክ ማሳወቅ ይችላሉ ዴስክ የተቋቋመላቸው በተጨማሪ ታዛቢዎችን በሚንቀሳቀሱበት ወቅት ትግሮች ካጋጠሟቸው ወይም ደግሞ ሪፖርት ማድረግ ከፈለጉ መስተካከል ያለባቸው መሻሻል ያለባቸው ነገሮችና የቦርዱን ኢሚዲየት አቴንሽን ያስፈልጋል ብለው ካሉ ለነሱም የተወሰኑ ዴዲኬት ያደረግናቸው ስልኮች አሉ ለታዛቢዎችም ድጋፍ የሚሰጥ ዴስክ ይኖረናል እናንተም ጥያቄዎች ካሏችሁና እንቅስቃሴያችሁ ላይ ችግር ካለባችሁ አይ ቲንክ የተወሰነ አንድ ቁጥር እንጨምራለን ከመታቋቸው ስልኮች በተጨማሪ ምናልባት ምርጫ ጣቢያ አክሰስ ለማድረግ መቸገር በቦታ እንቅስቃሴ ላይ እንደዚህ አይነት ነገሮች ካሉ እሱንም እናሳውቃለን ስለዚህ እሱን እናንተም መጠቀም ትችላላችሁ ማለት ነው ለጋዜጠኞች በዋናነት ግን ለማንኛውም ድምጽ ሰጪ በድምጽ አስጣፊ ሂደቱ ላይ ችግር ካጋጠመ ካዩ ወይም ደግሞ ሪፖርት ማድረግ ያለባቸውና ቦርዱ ማወቅ ያለበት ነው ብለው ካሉ 778 ነጻ የስልክ መስመር ለሁሉም ሰው ማለት ነው 778 ነጻ የስልክ መስመር ከጧቱ 1 ሰዓት ጀምሮ እስከ ማታ 2 ሰዓት ድረስ አገልግሎት ይሰጣል ስለዚህ በ778 የስልክ መስመር ላይ ደውለው ሪፖርት ማድረግ ይችላሉ አካባቢያቸውን የምርጫ ጣቢያቸውን ስም አድርገው ማለት ነው ይሄ እንግዲህ ለማንኛውም ድምጽ ለሚሰጡ ነው በሁሉም ቋንቋዎች
አገልግሎት ማግኘት ይቻላል። በተቻለ መጠን የቋንቋ ዳይቨርሲቲ ያለን ስለዚህ በዛ መልኩ ለ778 የስልክ መስመርን ነጻ የስልክ መስመርን እንዲጠቀሙ እናበረታታለን። ድምጽ የሚሰጡ ዜጎች ማለት ነው። አስፈጻሚዎች እንኳን የራሳቸው የሆነ ዴዲኬትድ ላይን አላቸው። በዛ መልኩ አማካኝነት ለኮል ሴንተርና ለኦፕሬሽን ሴንተር የሚደውሉ ይሆናል። 668 ማላቸው የራሳቸውም ዴስኮች አሏቸው። ስለዚህ ይሄ በቀጥታ ከህዝብ ጋር የተገናኘ አይደለም፣ ግን ለፖለቲካ ፓርቲዎች እና ለታዛቢዎች የስልክ መስመሮች በአጠቃላይ ደግሞ ለመራጩ ድምጽ ለሚሰጠው ሰው 778 ነጻ የስልክ መስመር አገልግሎት ላይ ሊሆን ይችላል ማለት ነው። ከዚህ በተጨማሪ ምናልባት አንዱ መረጃ የቅሬታ ሰሚ ኮሚቴ በእለቱ የውሎ አበል ይከፈላቸዋል። ስለዚህ በጎ ፈቃደኛ ሆነው ቀኑ ሙሉ ውለው የቅሬታ ሂደቱን ለሚያስተናግዱ በእለቱ የሚሰጥ የ200 ብር አበልም አለው። በዚሁ አጋጣሚ ምናልባት መግለጽ ካስፈለገ ግን አስፈጻሚዎቻችን ይህን አስፈጽመው እነሱ ቅሬታውን የሚሰሙ ይሆናል። ከዛ ካለፈኛም ጋር በዴስክም በቦርዱም ደረጃ እናያለን። አንዳንድ ቅሬታዎች እንደምታውቁት በእለት ሁለት ያሉ ቅሬታዎች እስከ ፍርድ ቤትም ድረስ ሊሄዱ ይችላሉ። ፍርድ ቤቱም በራሳቸው በኩል ዝግጅቶችን አከናውነዋል ማለት ነው።